የፍጻሜው መጀመሪያ ደራሲ በዓሉ ግርማ የምስጋና ሰው እንኳን አይደለም፣ ግን በጣም ሰጋው። ስለ ስንታየው መስጋት ከጀመርኩ ሰንብቻለሁ። እንደ ልማዱ ከተሰወረ ቆይቷል። 3 ወር አልፎታል። መጨረሻ ያየሁት ምሽት የወትሮ ስንታየው አልነበረም። ሳቂታ፣ ተጫዋች፣ ጠጡልኝ ብሉልኝ ማለት የማይታክተው ስንታየው አልነበረም። ሲበዛ ቀለኛ ነው። ያለ ሳቅ ህይወት ምንድን ነው? ማለት ይወዳል አዘውትሮ፣ እና ይቀልዳል፣ ይስቃል፣ ስቆ ያሳስቃል። ቀልድ ሲያልቅበት ያ ቀልድ ትዝ ይልሃል ብሎ ይጠይቀኛል። የቱ ልጄ? 3ኛው። እና 3ኛውን ቀልድ እያስታወስን መሳቅ እንጀምራለን። ለምናውቀው ቀልድ ሁሉ ቁጥር ቁጥር አድርገናል። እኔ አንዳንዴ በቁጥሩ ቀልዱን ማስታወስ ይሳነኛል። እሱ ግን ምንም አይረሳውም። የሚደንቅ የማስታወስ ችሎታ አለው። ማስታወሻ አይይዝም። ከትምህርት ቤት ጀምሮ ማስታወሻ ሲይዝ አይቼው አላውቅም። ዓመት 2 ዓመት ቆይቶ ያን ቀን የተባለውን ወይም የተደረገውን ነገር ሲጠይቁት ግን አንድ በአንድ ዘርዝሮ ያስረዳል። ማንኛውንም ነገር እንደ ፎቶግራፍ ቀርጾ ለማስቀረት የሚችል ጭንቅላት አለው። ምናልባት ለዚህ ይሆናል ደራሲ የሆነው። አንድን ሰው ደራሲ የሚያደርገው ምን እንደሆነ ባላውቅም ቅሉ እንደ እድል ሆኖ ከስንታየው ቃለ ሕይወት ሌላ ደራሲ በቅርብ የማውቀው የለኝም። ሁሉም እንደ ስንታየው ከሆኑ ግን ከሩቅ ሊሸሿቸው የሚገቡ ፍጥሮች ናቸው። እውነቴን ነው፣ ለጓደኝነት አንድ ደራሲ ይበቃል። እሱም በስንት መከራ። አይ ስንታየው ለሚያደርገው ነገር ሁሉ ልክ የለውም። ሲጠጣ እንደ አሳ፣ ሲወድ እንደ ጳጉሜ ውሻ፣ ሲቸር እንደ ንጉሥ፣ ሲያጣ እንደ ቤተ ክርስቲያን አይጥ ነው። ለነገ የሚለው ነገር ከቶ የለውም። የሚያደርገው ነገር ሁሉ ከልክ በላይ መሆን አለበት። ከሱ ጋር አብሮት እንዲስቁ ሲስቅ፣ ከሱ ጋር አብሮት እንዲያለቅሱ ሊያለቅስ ይፈልጋል። ሕይወትን ካልኖርከው እንዴት ልታውቀው ትችላለህ? የሚል ፈሊጥ አለው። ኃጢአት ነው የሚለው ነገር ያለው አይመስለኝም። ሕይወት ያለ ኃጢአት ልትሰራ አትችልም። ከኃጢአትም ባሻገር ምንም የለም። ሕይወት በራሷ ፍጻሜ ናት ባይ ነው። እና ይኖረዋል። መጽሐፍ ሲጀምርም እንደዚሁ ያበዛዋል። ከእያንዳንዱ ቃላትና ከእያንዳንዱ አረፍተ ነገር ጋር እየተጣላ እየተጨቃጨቀ፣ አማን ሲወርድም እየተዋደደ፣ እህል ውሃ ወይም እረፍት ሳይል ልቡ ውስጥ ያለውን ሐሳብ አውጥቶ በውበት ወረቀት ላይ ካላሰፈረ ቀና አይልም። ሰው አያነጋግርም። ሌላ ደስታ የለውም። ከፈጠራ ሥራ መታት ስር ይወድቃል። ለጥበብና ለውበት
ፍጹም ተገዥ ይሆናል። አንዳንዴ ስመለከተው አንድ የማይታይ ኃይል የማይመልክ ወይም የሚያነጋግር ይመስለኛል። የውበት አምላክ ካለ አንድ በቅጽበታዊ ጨረፍታ የማየው ከስንታየው ቆንጆ ገጽታ ላይ ነው። ቆንጆ ፊቱ አንዳንዴ ዝም ብሎ ጸጥ ብሎ ይፈካል። ፈገግ ወከክ ፈካ ያለ ጸዳል ብርሃን ይሆነ ይሄዳል። ብዕሩ ይንደረደራል፣ ቀለሙ ይፈሳል። የሆነ ነገር ሲሰምርለት ትንፋሽ አለው መስሎ አይታይም። ልቡ ቆሞ ይሆን እላለሁ አንዳንዴ። ውበት ልብ ያቆማል ልበል? እና በውበት አምላክ ፊት ወጣት ይሆናል። ውብ ወጣት አጠገቡ መኖሬን ፈጽሞ ይዘነጋል። አንዴ መጻፍ ከጀመረ ከድርሰቱ ውጪ ላሉ ምንም ነገር ህላው የለውም። እኔም ብሆን አላስቸግሮም። የፈጠራ ውበት ጭንቀትና ደስታ ስለማይገባኝ ነው መሰለኝ በልቤ ለምን ነው ይህ ሁሉ ጭንቀት ለምንድን ነው እያልኩኝ ያደረበት ምታት እስኪያልፍለት ድረስ ዝም ብዬ ጠብቀዋለሁ። ምታቱ በላይ ላይ እንዳለ ከቀጠለም ጥዬው እሄዳለሁ። አንዳንዴ ቀና ብሎ በረጅሙ የደስታ ትንፋሽ ከተነፈሰ በኋላ አለህ እንዴ ይለኛል። እንዴት ነው? ውብ ነበር። ስንት ሰዓት ነው? በማለት በደስታ እጆቹን እያሸ ውብ ነበር። ሄደን ይህንን ቀን እናክብረው። ጂንቶኒክ ለዘላለም ይኖር። ታውቃለህ፣ ዛሬ አንድ ነገር ተረዳው ስለ ሰው ልጅ ይለኛል። በየጊዜው ስለ ሰው ልጅ አንዳንድ ነገር ይረዳል። ምን ልጄ? ታውቃለህ፣ ውበትን ከማድነቅ ደረጃ ላይ የደረሰ ሰው በልቡ ክፉ አይደለም፣ ሊሆንም አይችልም። አይመስልህም? እውነት። ለማንኛውም ነገር ዛሬ ከአንዱ ባህሪ የተረዳሁት ይህንን ሐቅ ነው። ከምትፈጥራቸው ባህሪያት ተመልሰህ አንተ ትማራለህ። ከሚፈጥራቸው ባህሪያት ተመልሶ የማይማር ወይም ስለ ሰው ልጅ አዲስ ነገር የማይጽፍ ደራሲ የሞተ ነው። አይመስልህም? አሁን እሱን እንተውና ሄደን እንጠጣ። ከሕይወት ጋር ፍቅር ይዞኛል እና ለሕይወት ውበት መጠጣት እፈልጋለሁ። ለምን በጂንቶኒክ ለመስከር እንደሚፈልግ አይገባኝ። ዘላለሙን በሕይወት አረቄ እንደሰከረ ነው። ሲደሰት ብቻ አይደለም የሚጠጣው፣ ውበት አልታያለው ዕለትም ይጠጣል። ከውበት ጋር ያልተሞሸረ ዕለት ድንገት ያረጅብኛል። ውበቱ ከፊቱ ይጠፋል፣ ጥርሱ ያገጣል፣ ግንባሩ ይቋጠራል። ሕይወቱ ውስጡ ታፍኖ ሊፈነዳ ይደርሳል እና ይጠጣል። ለውበት አምላክ ብዙ ጅንቶኒክ ይለዋል፣ ግን ብዙ የሚጠጣው አንድ መጽሐፍ ደርሶ ጨርሶ ሌላ ሐሳብ በሚጸንስበት ጊዜ ውስጥ ነው። ያኔ ዝምታ ያበዛል። ዝምታው መጨረሻ የለውም። በዚያን ወቅት ቢኮረኩሩትም አይስቅም፣ ዝም ብሎ ይተክዛል። ዝምታው ግሩም ነው፣ ውብ ነው፣ ድንቅ ነው። በጭንቅላቱ ውስጥ ግሩም ሐሳብ ትርትር ስር የሚሰማኝ ይመስለኛል። ብሩህ ገጽታው ላይ ችግር ምንድን ነው? የሕይወት ውበቷ ከመኖር ላይ ነው የሚል ይነበበኛል። እና ሁልጊዜ እንዲያስብና እንዲጽፍ እፈልጋለሁ። ላናግረው አልሞክርም። አንድ ቀን ሳንለዋወጥ ብዙ ቀናትና ምሽት አብረን እናሳልፋለን። አውቀዋለሁ፣ ያውቀኛል። ዝምታችን በቂ ነው። የግድ መነጋገር የለብንም። አብረን እስከሆንን ድረስ ዝምታችን ያስደስተናል። እንደ እውነቱ ከሆነ በዝምታችን ውስጥ ብዙ የምንግባባበት ነገር እንዳለ ይሰማኛል። እኔም ሆንኩ እሱ አንዱ ሌላውን ለማስደሰት የምናደርገው የተለየ ጥረት የለም።
የልብ ጓደኛሞች ነን በቃ። እኔ ለሱ ከዚህም በላይ ነኝ ማለቴ እኔ ለሱ ከጓደኛም በላይ መሆኔ ብዙ ጊዜ ነግሮኛል። የሚጽፈው ለኔ ነው። እኔን ፊቱ ቁጭ አድርጎ ነው የሚጽፈው። ካለኔ ሌላ ታዛቢም ተመልካችም አንባቢም ሆነ ሀያሲ አያውቅም። አሁን የምጽፈው ነገር ህሊናን ያረካው ይሆን የሚል ነው የመጀመሪያው ጥያቄ። በነገራችን ላይ ህሊና አባላለሁ፣ ህሊና ይፍረደኝ። የሚጽፈው ነገር እኔን የሚያረካኝ መስሎ ካልታየው ወይም ከተሰማው በሐሳቡ ወደፊት አይገፋም፣ እዚያው ይገለዋል። በእኔ ምክንያት ስንት ጥሩ ሐሳብ ገድሎ እንደጣል አላውቅም። እርግጠኛ ነኝ ብዙ ናቸው። ኃላፊነቱ ይሰማኛል፣ ይከብደኛል። እኔ ማን ነኝ? ሌሎች ታዛቢዎችን እያሰብክ ጻፍ፣ እኔን ተወኝ እለዋለሁ። ምን እርግማን ብሆንበት እና ምን ቢጠላኝ ግን አይተወኝም። ምን ማለትህ ነው? ደርቄያለሁ። አትቀልድ። ቀልዴን አይደለም የምለው፣ አዲስ ነገር የለኝም። ሌሎች ያላሉት ያልዳሰሱት ምን አዲስ ነገር ልል ወይም ምን ልፈጥር እችላለሁ? ብዙ በጻፍክና ባነበብክ ቁጥር ብልህ ከወንክ የምትገነዘበው ነገር ቢኖር ዝም ማለት የሚመረጥ መሆኑን ነው። እውነቴን ነው፣ የገደል ማሚቶ ከመሆን ዝምታ ይመረጣል። በራሱ የዝምታ ጥልቀት ውስጥ መስመጥ በራሱ ውበት ነው አለኝ። ሶስት ልብ ወለድ ብቻ ጽፈ እንዴት እንደዚህ ማለት ትችላለህ? እኔ ካንተ ብዙ ነገር ነበር የምጠብቀው አልኩት። ከሶስት ልብ ወለድ በላይ ሊሄድ የማልችል ብሆንስ? ማንም ከልኩ አያልፍም። አንዳንድ ሰዎች አንድ ልብ ወለድ ጽፈው ያቆማሉ። እንደኔ ያሉት ሶስት ጽፈው ያቆማሉ። ሌሎች የታደሉ ደራሲያን ደግሞ 10፣ 15 ወይም ከዚያ በላይ ይሄዳሉ። አዲስ ነገር ለማለት ወይም ለመፍጠር እስኪችሉ ድረስ ቢቀጥሉ ጥሩ ነው። እኔን የሚያሳዝኑኝ ምንም አዲስ ነገር ለማለት ወይም ለመፍጠር ሳይችሉ ለመቀጠል የሚፈልጉ ጅሎች ናቸው። ጥቅሙ ምንድን ነው? አዳዲስ ነገር ለማበርከት የማይችሉ መሆናቸውን በወቅቱ ተገንዝበው ዝምታን የሚመርጡ እንዳልኩ ብልሆች ናቸው። እኔም ብልህ ነኝ፣ ጉረኛ ባትለይ ማለት ነው ብሎኝ ዝም አለ። በልቤ ዛሬ አለቅህም አልኩና እንደ እውነቱ ከሆነ ልጅ ነህ ብዬ ጮኩበት። እንዴት? እስኪ ንገረኝ አለኝ። ነገርኩት። ታላቅ አብዮት በመካሄድ ላይ ይገኛል። አሮጌው ስርዓት እየሞተ አዲሱ እያቆጠቆጠ ሲሄድ እናያለን። ማኅበረሰቡ እንዳለ በእንቅስቃሴ ላይ ነው። እያንዳንዱ ቀን በእውነት አዲስ ነው ማለት የተፈጥሮን ሕግ ተከትሎ መሽቶ የሚነጋ ተራ ቀን አይደለም፣ ወይም አይመስለኝም። እኔ እንደ እውነቱ ከሆነ ካለፉት 8 ዓመታት ጀምሮ ሰለቸኝ ረዘመብኝ ያልኩት ቀን ትዝ አይለኝም። እያንዳንዱ ቀን የራሱ ገድል፣ የራሱ የሆነ ሽንፈትና ድል፣ የራሱ የሆነ ውበት አለው። ኢትዮጵያ ላይ በዘልማድ ነግቶ የሚመሽ ቀን የለም። ታዲያ ይህ ሁሉ ለምንድን ነው? ለደራሲያን ከዚህ የበለጠ የወርቅ ማዕድን፣ ከዚህ የላቀ ልምድ፣ ከዚህ የተሻለ ታላቅ ትምህርት ቤት ምን አለ? ሂድና ጻፍ። ብትፈልግ ዝፈን፣ ቢሻህ አልቅስ፣ ግን ጻፍ። ሁሉም በመረጠው መልክ መታገል አለበት። ትግል የሌለበት ሕይወት የለም። ግን ትግል ሲባል መጀመር ያለበት ከራስ ነው። ትልቁ የሰው ልጅ ፈተና ትግል ከራስ። ሂድና ጻፍ። ቃላት ኮረት ወይም ድንጋይ አልሆኑም። ውበት ሞታ አልተገነዘችም። አዲስ ውበት፣ አዲስ ሐቅ፣ አዲስ ተስፋ ሞልቷል በየመንገዱ፣ በየፋብሪካው፣ በየማሳው። ሂድና ጻፍ። በዚህ ጊዜ ብዕሬን ካፎቱ ልክተት የሚል ደራሲ እኔ እንጃ በማለት ነገርኩት፣ ጨቀጨቅኩት። ደርቄያለሁ አልኩህ፣ አትሰማኝም?
የውበት አምላክ ፊቱን አዙሮብኛል በቃ አላምንም ወይስ ሌላ ምክንያት አለ ምን ሌላ ምክንያት ይኖረኛል ምናልባት አብዩት ዋስጠልቱ እንደሆነ የፈጠራ ሰውስ ትባሉ መቼም ስሜታዊ ናችሁ በአብዩቱ ላይ እምነት ለሰው ልጅ ደግሞ ፍቅር እንዳለኝ ታውቃለህ ታዲያ ምንድነው ደርቅ ያለው ስለህ ለምን አይገባህም አይገባኝም ብየው ከፊት ለፊታችን የተቀዱትን ያረቀ መለኪያዎች ደፍጄ ተነሳው አይኖቹን ለማመን ያቃተው ይመስላል አንዴ ወደ ፈሰሰው ጂን አንዴ ወደ እኔ ያፈራረቀ ሲመለከት ቆየ እንዲሆኝ አይቶኛ አውቅ ዛሬ ምን ነካ አለኝ ምን ሆኛለሁ ተለወጥክብኝ ያው የድሩ ህሊና ነኝ ግራ እንደ ተጋባ ከፊቱ ላይ ይነበብ ነበር ጥሩ ጅል ለምን ታፈሳለህ ጃል አለኝ ሊያረሳሳኝ ከእንግዲህ ይበቃል እኔ አንተ አስተማሚ አይደለሁም ከፈለክ ጂን ከተቀመጠበት ጋን ውስጥ ገብተህ ልትሰምጥ ትችላለህ ድንገት ምን ፈሪ እንዳደረገ አላውቅም ደፋር ትመስለኝ ነበር ገደል ግባ አልኩት የምሬን የት ልትሄድ ነው ጂን የሚጠጣ ሌላ ጓደኛ ፈልግ ያልገባ ነገር አለ አው ከእውነት አትሽሽ ብዩ ጥዩ ሄድኩ ይህ ከሆነ ቆይቷል ምናልባት ዘላለምን እንድሰቃ ይፈልጉ ይሆናል የትም ሄዶ ጠፍቶ ይቀረው ብቸኛ ተደራሳያኑ አደሉ እየተሰቃየው እንድኖር ፈልጎን ወደ ሞት ሰደድኩት የሞተ ምን አለበት አረፈ ተገላገለ ቀሪው ጭነቀው ምን ነው ባልተናገርኩት ኃጢአቴ ከበደኝ ሳይታወቀኝ እንባዬ መጣ ባንድ ፊት ደግሞ ንዴት አደረብኝ የምን አትርሱኝ ነው እሱ ሆነ ብሎ ይሆናል እንዲያደረገው ዘላለሜን እንደረሳው ማን ተረስቶ ለመቅረት ይፈልጋል ከሞቱም በኋላ በተለይም ደራሲያን ይሁን ግን አሁን ምን አለበት ጠያቂ አድርጎኝ ባይጠፋ ሰይጣን የመጣውን ባያልወረደ አይኔ ላይ ደርቁ ቀረ ድንገት የቤቱ በር ሲንኳኳ ሰማው ማን ነው ይግቡ ስንታየው ነበር ውበት የተላበሰ ጤናማ ወጣት መስሏል የት ነበር ካንተ ረጅም ሱባኤ ገብቼ ነበር መጥፎ ስጋት ላይ ጥለኸኝ ነበር ምን ነው ምን አደረኩ ጃል ምን በደልኩ እንዴ አንተ ብለሰው ትጨነቃለህ እንዴ ምን ማለት ነው ልቤ ከድንጋይ ተሰራ መሰለ ለሰው ልጅ ደንታ ያለ አይመስለኝም ነበር ይህን ሁሉ ዘመን አብረን ስንኖር ስለ እኔ ያለ ግምት ይህ ነበር ይገርማል ለምን ልጄ ምን እንደዚህ ያሰኘ ግን አሁን ተለውጣል አለኝ እንዴት እስቲ ንገረኝ አልኩት አሁን ስሜት አለ በፊት ሁሉንም ነገር ከርቀት የምትመለከተው ትመስለኝ ነበር ደንታለህ ለካ ስሜት እንዳለህ አላውቅም ነበር ተደራሲ ሁሉ ደንታ ያለው አይመስለኝም ነበር ለማንኛውም ነገር አመሰግናለሁ ስለምኑ ልጄ የውበት አምላክ ታርቆኛል አዲስ ስራ ጀመርክ ስለሱ ኋላ ጫውታለሁ ቆንጆ ውብ ሐሳብ ነው አሁን ሄድና ይሄንን ምሽት እናክብረው አለኝ ጊዜ አላጠፋው ስለ አዲስ ስራው ለመስማት ቸኩዬ ነበር ተያይዘን ወጣን እንደ ወተት የነጣ የጨረቃ ብርሃን ጨለማው ላይ ነክሷል
ግሩም አይደለች? አልኩት። ግሩም ናት፣ ውብ ናት። ዓለም ከሷ ጋር ይስቃል። ኮከቦቹን እያቸው፣ ሰማይን ተመልከተው እና እኔንም አለኝ። ሁሉንም ተመለከትኩ፣ እሱንም ጭምር። መኖር ደግ ነው፣ ቆንጆ ነው አልኩት። መኖርና መጻፍ አሁን ውብ ነው። በነገራችን ላይ ፈሪ አይደለሁም። ፈገግታ ብቻ ሆኖ ነበር።